ጤና ይስጥልን አድማጮች ከሰሞኑ መነጋገሪያ ስለሆነው ከ8ኛ ፎቅ ላይ ራስዋን እንደጠፋች ስለተነገረላት ሃናን መሐመድ ጉዳይ ከቤተሰቦቿ አንደበት የተሰሙ መረጃዎችን ይዘን ቀርበናል። ይህ ክሊክ ኢትዮጵያ ኒውስ ነው። አብራችሁን ቆዩ። የጅማዋ ሙሽራ ሃናን በአዲስ አበባ ከተማ ከ8ኛ ፎቅ ላይ ራስዋን አጥፍታለች መባሉን እንደማይቀበሉት ወላጅ አባቷ እና አያቷ ተናግረዋል። ራስዋን አጥፍታለች የተባለላት ቧዜማም እስከ ምሽት 4 ሰዓት በስልክ ሲያወሩ እንደነበር የተናገሩት አያቷ አቶ ተማም አባ ጉልጉል ደስተኛ እንደነበረች እየሳቀች እየተጫወተች እንደነበረ ያስታውሳሉ። ተደስታ ነበር የምታወራኝ። ቀዳሚን ብቻ ውላ እሁድ እንደምትመለስ ነው የነገረችኝ። ለአንድ ሰዓት በሚበልጥ እየተጫወትን በስልክ አውርተናል ብለዋል። የሃናን ወላጅ አባት በበኩላቸው አቶ መሐመድ አባራያ አርብ ምሳ አብረን በልተን የቤት ቃለ መግዛት ወደ አዲስ አበባ የአውሮፕላን ትኬት መቁረጣን ነግራኝ እኔ ወደ መስጊድ ሄድኩት ብለዋል። ማምሻውን ከአዲስ አበባ የገባችው ሃናን ከ8ኛ ፎቅ ራስዋን አጥፍታ 3ኛ ፎቅ ላይ ወድቃለች መባሉ ምን ያህል አሳምኖታል ተብለው ለተጠየቁት ጥያቄም እኔም እሱ ግራ ገብቶኝ ጠይቅ ያለው ሰዎች የነገሩኝ 3ኛ ፎቅ ላይ ሰገነት አለ እሱ ላይ ነው ያረፈችው ብለው ነው በማለት መልሰዋል። አስክሬኗን ስመለከት ግንባሯ ላይ ካለው ትንሽ ጭረት ውጪ በአካሏ ላይ አንድም ጉዳት አላስተዋልኩም የሞተችም አትመስልም ሲሉ በሀዘኔታ ገልጸዋል። ከ8ኛ ፎቅ ላይ ራሷን አጠፋች የተባለችው ሃናን ሊያገባት የነበረው ሰው የጅማ ከተማ ልጅና የጅማ ከተማ ማዘጋጃ ስራ አስኪያጅ ከድር ሀሰን እንደሆነና ልጆችና ሚስት እንደነበረው ሃናንም ቤተሰቦቿም እንደሚያውቁ ወላጅ አባቷ መሐመድ አባራያ ተናግረዋል። በሸሪያ ህግ አንድ ሰው ማስተዳደር የሚችል ከሆነ በእኩል ጊዜ ከአንድ በላይ ሚስት ሊኖረው ይችላል። ሸሪያው ይህን አይከለክልም፣ ይፈቅዳል። ሃናን ይህን ጉዳይ ታውቃለች፣ እኛም እሷም በዚህ ቅራኔ የለብንም ብለዋል። ከዚህ ቀደምም ሃናን ትዳር መስርታ እንደነበረና ልጅም እንደወለደች ባለመስማማት እንደተለያየች ነው ወላጅ አባቷ የተናገሩት። ከድሬዳዋ ዩኒቨርሲቲ በወቅቱ በነበረው ረብሻና ብጥብጥ ምክንያት አቋርጣ ወደ ጅማ ተመልሳ በንግድ ዓለም ውስጥ እየሰራች እንደነበርም ታውቋል። የራሷንም የንግድ ድርጅት በመክፈት እየሰራች እንደነበረ ዱባይ እየተመላለሰች እንደምትነግድም ወላጅ አባቷ ገልጸዋል። ከድር ሀሰን ጋር ኒካ ያሰረችው ሃናን ሰርግ ባይደገስም በሸሪያው ተጋብተዋል ተብሎ እንደሚቆጠርም ገልጸዋል። የሰርግ የመደገስ ሽርጉድ ተጀምሮ ነበር ለተባለው ማስተባበያ በመስጠት እኛ ድግስም ሆነ ሽርጉድ አልጀመርንም ነበር ብለዋል። ሌላው በዚህ ጉዳይ ላይ አነጋጋሪ ነገር የሃናን እጮኛ ከድር ሀሰን ቤተሰቦች ለለቅሶ ወደ ሃናን ቤተሰቦች ቤት ዝር አለማለታቸው ነው። ከሃናን ግድያ ጋር በተያያዘ እጮኛ ከድር ሀሰን በአዲስ አበባ በህግ ጥላ ስር ሆኖም ይገኛል። የሃናን ወላጅ አባትና ቤተሰቦች እውነቱ እንዲወጣ ልጃችን በምን ምክንያት እንደሞተች ማወቅ እንፈልጋለን ሲሉም ጥያቄን አቅርበዋል። ፖሊስ በቅድሚያ ራሷን አጥፍታለች ብሎ ቢገልጽም በህዝቡ ጫና እጮኛዋን በመያዝ ዳግም ጉዳዩን መከታተል ላይ ይገኛል። አድማጮች ጉዳዩን እኛም ዱካ በዱካ በመከታተል የደረሰበት ደረጃ ላይ የምናቀርብ ይሆናል። ከክሊክ ኢትዮጵያ ኒውስ በሟች ሃናን ጉዳይ ላይ ትኩረቱን ያደረገው ዝርዝር መረጃችን በዚህ ተጠናቀቀ። ሀገራችን ኢትዮጵያን ፈጣሪ ጠብቃት።